መሸወድ ይብቃን መሾወድ ይብቃን ብዙዎቻችሁ እየተሸወዳችሁ ነው አሰላሙ አሌይኩም ወረመቱላ ወበረካቱ ሰላም ጤና ይስጥልኝ ኩብራትና ክቡራን አድማች ተመልካቾቻችን በዛሬው ፕሮግራማችን ላይ እጅግ በጣም ብዙዎቻችሁ የሚያስፈልጋችሁንና ብዙዎቻችሁ እየተታለላችሁበት ያለውን በጣም ግልጽ የሆነ ዘረፋ ግልጽ የሆነ ሌብነትን እናጋልጻለን ቪዲዮውን ለብዙዎች እንድታደርሱልንም በአክብሮት እንጠይቃችኋለን አዎ ከዚህ በኋላ ማንም በማንም ሊታለልም ሊሸወድም አይገባም ነገሩ እንዲህ ነው በ520 ብር መኪና እገዛ 25ርቱን ብቻ ክፈል ብለው የሀገሬን ሰው ገንዘቡን ከሰበሰቡ በኋላ የውሃ ሽታ ሁኖበታል ይሄው ድፍን አራት ዓመት ሞልቶታል ወፍ የለም መኪናውም እጨምሯአል ብራቸውም አልተመለሰላቸውም ሙሉ መረጃውን ተከታተሉት አዎ መንግሥትም በዚህ ጉዳይ ላይ ገብቶ ለምንድን ነው ለሕዝቡ መላ የማይሰጠው አጭበርባሪዎች በመንግሥት ስም በመዲናዋ አዲስ አበባ ቁጭ ብለው እያጭበረበሩ እየተመለከተ ለምንድ ነው ጆሮ ዳባ ብሎ እንዳልሰማ ማለፍ የፈለገው ይህ ነገር ለብዙዎች አልተዋጠላቸው ትልቅ ጉዳይ ነው አዎ መንግስት ይመለከተዋል የህዝቦቹ ደህንነት የህዝቦቹ ገንዘብ አለአግባብ አግባብ ሲበላ እያየ ጸጥ ማለት ይህ አግባብ አይደለም ልንል እንወዳለን ምክንያቱም መንግስት ይህንን ነገር ቢከታተለው የመንግስት እጅ ቢገባበት አይደለም ለአራት ዓመታት ያክል ለአራት ወር ያክል እንኳን ያለ አግባብ ሊቆይባቸው አይችልም ነበር ስለሆነም አሁንም ቢሆን በቤት ጉዳይ በመኪና ጉዳይ እየተጭበረብሩ የሚገኙ ህዝቦችን ከአሁኑ ከመጭበርበር እንዲታደጋቸው ስንል ድምፃችንን ልናሰማ ይገባል ቪዲዮን ሼር ላይክ እያረጋቸው ለብዙዎች አዳርሱት በቀጥታ ወደ ፕሮግራማችን አመራን በዚህ ፕላትፎርም የተጭበረበሩ ወይም ቁጠባ ለተከታታይ ለአራት ዓመታት ቆጥበው በተባሉበት ዋጋ ሳይሆን ከተባሉበት በላይ ከአንድ ሚሊዮን አምስት0ቶ ሺህ ብር በላይ ጨማሪ ተደርጎባቸው ሐዘን እየተቀላቀለበትን የደረሱልን የገላግሉልን የጭንቅ ድምፃቸውን እያሰሙ ይገኛሉ አዎ አንድ እናት እንዲህ ሲሉ ድምፃቸውን አሰምተዋል እኔ አንድ 15 ሚሊዮን ብር ነው የተጨመረብኝ እውነት ድርጅቱ ጨምሮበት ነው ወይስ የድሃ እምባ ፈልጎ ነው እያለቀሱ ቅሬታ ያቀረቡ ቆጣቢ እናት እንዲህ ብለዋል ያሳዝናል እናቶችን እስከ ማስለቀስ ደረጃ የደረሰ ድርጅት ነው 2012 ዓም መጨረሻ አካባቢ በኦክሎክ ጀነራል ትሬዲንግ ኃላፊነቱ የተወሰነ የግል ማህበር አማካኝነት መኪና ለማስመጣት ገንዘብ ሲቆጥቡ የነበሩ ከ40 በላይ በሆኑ ማህበራት ስር የሚገኙ ከ2800 በላይ ቆጣቢዎች ውል የገባላቸውን መኪና አስመጪ ማህበሩ በውሉ መሰረት መኪናውን እንዳላቀረበላቸው ገልጸዋል ከቅሬታ አቅራቢዎቹ መካከል አንዱ ቆጣቢ እኔ በስነስርዓት መረጃለኝ እኛ ስም እየመጣ እየተሸጠ ነው ለዚህ እኔ ምስክር ነኝ ሲሉ ኦክሎክ ጀነራልን ትሬዲንግን ኮንነዋል። ሌሎች ቅሬታ አቅራቢዎች በሰጡት ቃል ምን አሉ ሙሉ ለሙሉ ቅሬታቸውን እናደምጣለን ፕሮግራማቸውን እስከ መጨረሻው እንድታደርጉ ጠየቅን አንድ ቅሬታ አቅራቢ ገንዘባችንን ሰጥተን ለማኝ ሆነናል ነው ያሉት ገንዘባቸውን ከፍለው እንደገና ይህ ጥበቃ ሰራተኛ ሆነው ተጠግተው መኪና ያገኙ ራሱ አሉ ብለዋል ሌላኛው አባት በበኩላቸው መኪናውን የሚጠብቁ ሁለት ልጆች አሉኝ ገና እኮ ለየትኛው እንደምሰጥ እያሰብኩ ነው ያለሁት ሲሉ የነበራቸውን ተስፋ አስረድተው ጎዳና ላይ ከምታድር ድሃ መቀነቷን ፈቶ እንደ መውሰድ ሲሉም ተደምጠዋል ችግር ካለ ሰብስቦ ሊጠይቀን ይችል ነበር ግን በስማችን መነገድ ነው የፈለገው ብለዋል ሌላኛው ቆጣቢ በበኩላቸው ውላችን ከሶስት ወር እስከ ስድስት ወራት ካልሆነ ደግሞ እስከ አንድ ዓመት ነበር ስልሳ ሺህ ከፍለን የሚለው ሀያአምስት በመቶ መኪናው አገር ውስጥ ከገባ በኋላ ገንዘብ እንከፍላለን የሚል ነው ውላችን ላይ የነበረው 6 ሺህ ከፍለን እያለ 2013 ዓም ላይ 25 ክፈሉ ተብሎ የመኪናውን ዋጋ 25 በመቶ ስንከፍል እኔ ተመዝግቤ የነበረው መኪና 520 ሞዴል ነበር የመኪናው ዋጋ 520 ብር ነበር በመካከል 25 በመቶ ክፈሉ የቻንሲና የሞተር ቁጥር መጥቷል ተብሎ ተከፈለ ነገር ግን ይህን መኪና ፋብሪካው ማምረት ስላቆመ 690 የሚመረተውን መኪና ቀይሪ ተብሎ 69ሺብር የመኪናውን 25 2013 ም ህዳር ወር ከፍዬ እየጠበቅ ሁለት ዓመታት ተቆጠሩ በ2014 ዓም ከ2800 በላይ አባላት በተገኙበት ኦሮሚያ የባህል አዳራሽ ተሰብስቦ ከጠቅላይ ሚኒስትር ቢሮ የመጣ ሁነኝ መኪናችሁን አንድ ሳምንት ባልሞላው ጊዜ ውስጥ ተወስዳላችሁ እንባቸው ታብሷል ያላቸው አካል እንደነበር ገልጸው ምንም መፍትሄ ስላልተገኘ መንግስት ይርዳን ሲሉ ጠይቀዋል አንዴት እያለቀሱ ቅሬታቸውን ያቀረቡ እናት በመጀመሪያ የነበረውን ውል መሰረት በማድረግ ተስማምተው እንደገቡ ገልጸው ሁለት ወራት ጠበቁና 35 ከፈሉ እንደገና ወደ 45 ጨምሩ አሉን ያን አደረግን ያን አድርገን ሳንጨርስ መለሰው ሶስት ወራት ባልሞላ ጊዜ ውስጥ አራት00 ሺህ ብር ጨምሩ አበዳሪ ተገኝቷል በሁለት ወራት ውስጥ ገጣጥመን እናስገባለን አሉ እኔ አንድ 1.5 ሚሊዮን ብር ነው የተጨመረብኝ እውነት ድርጅቱ ጨምሮበት ነው ወይስ የደሃም ፈልጎ ነው አልገባኝም መንግስት ይህን ሲሉ እያለቀሱ ቅሬታ አቅርበዋል ሌላኛው ቆጣቢ በበኩላቸው ተራራችንን ልናፈርስ። አፍ ላይ ደርሰናል አብዛኞቻችን ደግሞ የተሸወድ ነው የመንግስት ባለስልጣንና ባንክ ቁጭ አድርጉ ቃል ሲገባልን ነው ነው ያሉት እንግዲህ ቪዲዮውን እንዳደመጣችሁት ነው እጅግ በጣም የሚያሳዝን ግፍና የሚያሳዝን እሴራ ተሰርቶባቸኋል እኒህ ሚስኪን ኢትዮጵያውያን በሙሉ ማለት ነው እንግዲህ መቶ ሚስኪን ኢትዮጵያውያን ነው እዚህ ላይ ተሸውዶ እያለው ምንድን ነው የተለያዩ ድርጅቶች አሉ ለምድነው ባንክ ላይ ነው ሁሉም ነገር የሚያልቀው ባንክ ደግሞ መንግስት የሚያውቀው መንግስት የመደበው በመንግስት ማጣሪያ ስር አልፎ የተቀመጠ ድርጅት ነው ያ ባለበት ሰዓት ላይ ነው አሁን ይሄ ነገር እየተከሰተ ያለው ባንኩን መያዝ ይቻላል ማን ነው የሚይዘው መንግስት ግለሰብ መያዝ አይችልም መንግስት ይይዘዋል በመንግስት አግባብ ብኬድ ትልቅ ውጤት ሊመጣ ይችላል በግለሰብ ደረጃ ግን ምንም አይነት ውጤት አይመጣም በተለይ ኢትዮጵያ ላይ ምንም አይነት ውጤት ሊመጣ አይችልም መንግስት ሂዶ በአንድ ቀን ውስጥ መጨረስ የሚችለው ጉዳይ ነው ይህ ጉዳይ በግለሰብ ደረጃ ሊፈታ አይችልም ደጋግሜ ልነግራቸው እወዳለሁ አሁንም ቢሆን ሁላችሁም ይህንን ቪዲዮ ሼር ሼር ለመንግስት እንዲደርስ እና የነዝህን ዜጎች እንባ እንዲታበስ ልናደርግ ይገባል ከዚህ በኋላ ግን 50 ትከፍላችሁ 10 ትከፍላችሁ ምንም አይነት ነገር ሳትከፍሉ ገንዘብ መኪና ይሰጣችኋል መኪና ይመጣላችኋል ገለመሌ ምናምን ምናምን እንደዛ ነገር የለም ውሸት ነው ኢትዮጵያ ላይ እንደዚህ አይነት አሰራር የለም አለ ብትባሉ እንኳን ማስረጃ ቢቀርብላችሁ እንኳን እንዳታምኑ እንደዚህ አይነት አሰራር ፈጽሞ እንደሌለ ልታውቁ ይገባል መሸወድ ይብቃን መሸወድ ይብቃን ብዙዎቻችሁ እየተሸወዳችሁ ነው ነገር ግን ተሸውዳችሁ ለህዝቡ ልታዳረሱ ፈቃደኛ አይደላችሁም እስኪ በዚሁ አጋጣሚ በዚህ ነገር የተጎዳችሁ ወይም እየተሸወዳችሁ አካል ካላችሁ እኔን አናግሩኝ የቴሌግራም ቻናሌ ኮመንት ላይ ታገኙታላችሁ በቴሌግራም ቻናሌ አማካኝነት ገብታችሁ አናግሩኝና ጉዳቸውን ይፋ እናውጣው